ምስራቅ አጥናፉ ባላለው የመጣሁት ከቡልቡላ ከተማ ነው። የዛሬ 2 አመት 2014 ላይ የህቴ ባል መጥቶ ነበር እዚህ እና ያመኝ ነበር። እባክህ ሂድ እስቲ በዩቲዩብ ላይ አይቼዋለሁ ሂድና እዛ ተካፈል እዛ ቸርች ብያልኩት ወዲያው መጣ። ያመኛል ብዬ ነበር፣ ወገቤን ያመኛል፣ ይሄ እግሬ በቃ መርገጥ አይሰጠኝም ነበር። ከዛ ያዛችሁበት ቦታ የታመማችሁበት ቦታ ያዙና ትድናላችሁ ሲል ወዲያው ያመመኝ ቀን ማለት ነው። በጣም አብጦ ነበር፣ ይሄ እግሬ ሁሉ አብጦ ነበር፣ ተረከሴ ሁሉ እንደ ወረቀት ሆኖ ነበር ከስር ማለት ነው። ብቻ ውሃ ላይ ብቻ ጸለይኩኝና ውሃውን እላዩ ላይ ደፋውበት፣ ወዲያው ነው የተሻለኝ። በቃ ይሄ ከተረከሴ ስር ያለው እንደ ወረቀት ያለው የለ ምንም ነገር፣ ዳንኩኝ፣ ቶሎ ሂድ አመስግንልኝ ብዬ እሱ መጣ እዚህ የዛሬ 2 አመት 2014 ላይ። እኔ ስሜ ከመጣሁት ከዝዋይ አካባቢ ነው፣ ከዝዋይ 25 ኪሎ ሜትር ከቡልቡላ ነው የመጣሁት። መልእክት ይዤ ነው የመጣሁት። መልእክቱ የባለቤቴ እህት አማኝ አይደለችም። ኦኬ። ከዛ ያንተን ዩቲዩብ አይታ ያማት ነበረ ወገቧ። በጌታ አይደለችም? አይደለችም፣ ዱባይ ነው ያለችው። እሺ። ብዙ አመት ነው እዛ ሀገሬ ኖረችው። ወገቤን ያመኛል እያለች ነበር በፊትም። እኛ አይዞሽ እንጸልልሻለን ምናምን ስንነጋገር አትወድም እንደዚህ አይነት ነገር። ለኔ ለራሴ እግዚአብሔር አለ ምን አገባችሁ እናንተ ትለኛለች። አሁን እሺ አለ። ከዛ ያንተ ዩቲዩብ አይታ በቴሌቪዥን አይታ አንተ የሚያማችሁ ቦታ ላይ እጃችሁን አሳርፉ ስል እስቲ ሊብላ ወገቧ ላይ እጇን አሳርፋ ስታይ ወደኑ በሁለተኛ ቀን ዳነሽ ልጅቷ። በቃ አሁን ከዳነሽ በኋላ ወዲያኑ ስልክ ደውለሽ ወደኛ ምን ትቀመጣላችሁ እናንተ ያላችሁ ትክክል ነው። እኔ ነኝ እስካሁን ድረስ የራሴን የገደልኩት። በጣም ኃይለኛ ነች ልጅቷ። ትቆጣለች፣ ምን ትላለች። ስለምን ፈራት? እኛ ብዙን ጊዜ እንሸሻለን እየተናገር ስለምትቆጣ። ለምን በቃ ሌላ ነገር ነው የምትፈልገው ስትቆጣ። ስለት ሁሉ ለማንሳት ትፈልጋለች ስትቆጣ። ለዛ ብለን እኛ በል እሺ እግዚአብሔር ከአንቺ ጋር አለን ብለን ዝም እንላለን። አሁን ከዛ በኋላ በቃ እኔ ተፈወስኩ እኮ ቤተሰቦቼ ጠቅላላ ነቢይ ሄኖክ ጋ ሄኖክ ግርማ ጋ ካልሄዳችሁ ከኔ ጋር የለም አለች። ምን መጣብናል እኛ? በቃ ጠቅላላ በቃ የአንተ ቻይናል አላውቅም እኔ ባይዛዊ። አሁን ወዲያኑ ቻይናሉ ክፈቱና ይዋ አለች። ወዲያኑ ቻይናሉ ስንከፍት ያንተ ነው፣ እውነቱም ሄኖክ ነው አልኩ። እውነቱም ነቢይ ሄኖክ ነው፣ እውነትም ነቢይ ነው። ሁላችን በቃ ተንበርክከን መጸለጃ ቤት ውስጥ እኔ በጌታ ላይ ቤተሰቦች ሁለት ልጆች ብቻ ነው አዛቦች ቤት ውስጥ ስንጸል ልጆቹ ምን አገኛችሁ ላ አይ ያገኘነውን አግኝተናል፣ እናንተም ትከተላላችሁ ችግር የለም አልና እኔና ባለቤቴ ጎንበስ ብለን መጸለይ ጀመር። አሁን ከዛ በኋላ በል ቀጥታ አለ ይህንን መልእክት ሄደ። እኔ ሳትሄድ ብትቀር በቴሌቪዥን እያየው ይሄ መልእክት ከሱ እጅ ምን እንደሚል ቃሉን ለእኔ ካላስተላለፍ እኔ እናንተ ያውናል። አረ እሺ ምን አለች? ሄዳ ይሄንን መልእክት ከሱ አፍ ተቀብላ ለኔ ካልተናገር ወይል። አረ እሺ እሄዳለሁ። እንደውም ትላንትና ለሊት ነው የመጣሁት እዚህ ድረስ። አሁን እኮ ይሄ ቪዲዮ ራሱ ካልተላለፈ ለሳቸው ጥሩ አይደለም። አዎ አረ ትጨርሰናለች። አዎ እ በደም መተላለፍ አለብን። አረ ምስራቅ እያስተላለፍኩ ነው። አደራሽን ምስራቅ መጥተዋል። ሄኖክዬ ይቀበላል። ሄኖክ ይቀበላል። አላ ጀግና ነች በጣም ምስራቅዬ። አይ ላቭ ዩ። ኧረ እኔ ራሴ እንዴ ወንድሜ እንዳነጋገራቸው ከሆነ ምስራቅዬ አይ ላቭ ዩ። የኔ ጌታ ስም ይባረክ። ልናገርባት ባካል ዛፕራ ቫካቴናማ አሜን። አላየዋትም አላቃትም። ትክክል። እሳቸውን አሁን ያወሩት አይደል? እኔ መጥቼ አላውቅም። ዛሬ ነው መጥቼ። ቲቪውንም ያሳየቻችሁ እሷ ነች። አላየኝም። እግዚአብሔር አምላክ እንደዚህ አለኝ። ከስንት ዓመት በሽታ ነው የተፈወሰችው?
አረም ብዙ ጊዜ ነው ወገቤን ትላለች ሁሉ ጊዜ ነው ወገቤን ትላለች እሺ አሁን ተሰማኛለች እሷ ይሄን ቪዲዮ ታል 3 አመት ሙሉ እየተከታተለ ንብረቷን ገንዘቧን የበላባትን አውሪያየው ትክክል 3 አመት ሙሉ ምንም ነገር የላት የለፋችበትን ሁሉ የበላባት አንድ ነገር ወፍራም አውሬ ሲከተላት አየ ትክክል ብዙ ነገር ሰብስባ ነበር በዚህ 3 አመት ውስጥ ግን ተበላ ተበተን የለም የሰራዊት ጌታ እግዚአብሔር ከዚህ በኋላ እበቀልላታለሁ አሜን ከዚህ በኋላ ዘመኗ የደስታ ይሆናል አሜን ምን ሊሁን እኛ ከነጮች ልክ በእኛ ልጆች ላይ ከቃል ተቀብለን ተከብረን ቃሉን ወስተን እነዚህ ሁሉ እግዚአብሔር ይባርክ ይዛሃል ቤተሰብ ይባረክ አሜን እናት አባት ይባረኩ አንተን የፈጠሩ አሜን አንተን የወለዱ ወዳለ ክብር ካንተ ተባረክ ክብር እዚህ ቤት አለ አመሰግናለሁ እውነት ነው አለ እኔ ራስዎን እየተሰማኝ ክብር እዚህ ቤት አለ እና በቃ እኔ እግዚአብሔርን አመሰግናለሁ ለኔ ደርሶልኛል በመከራዬ በችግሬ ቀን በስደት አገር ነው ያለሁት እንደገና ደግሞ ሲሄድ ደግሞ የዛሬ 2 አመት የት አገር ነበርሽ አንቺ እሱን ሄድ ስትዩ ዱባይ ነኝ ያለሁት አንቺ ዱባይ ሆነሽ ነው ታመምሽው ዱባይ ሆኜ ነው ታመምኩት ከዛ ሄድልኝ አልሽው እዛ ሄድልኝ አልኩት የዛሬ 2 አመት እሱም ስለ ልጁ ነገር ብዙ ነገር እንትን ብሎለታል እና ዳንኩኝ ቶሎ ብለህ ሂድ አልኩት ወዲያውኑ መጣ እሱ ሄጀልሻለሁ እንዴው እኔ እንዴው በዩቲዩብ ማየት ፈልጋለሁ እንዴው ምስራቅ በጣም ለሞድሽ ብለ በዛ ሰዓት በቃ መሆነው ነገር ላይ ያጣውት ነው በቃ አስታወስኩሽ ሄዳችሁ ካልመሰከራችሁ ያልሻት ኢየሱስ ጌታ ነው ደና መጣሽ ደና መጣው የዛሬ ሳምንት መጥቼ ነበር ፈርቼ ተመለሱ ተካፍዬ ፈራው ከየት ነበር ነው ሰው የመጡት ከየት ከተማ ከቡልቡላ ከዝዋይ ወደዛ 20 ኪሎ ሜትር ነው እና ከዛ መጥቶ ሂድና ተካፈል በቃ ቆንጆ ምርጥ ቸርች ነው ብዬ አልኩት ዛሬ ነው ምርጥ ቸርች ነው በጣም በጣም መጣሁት ከደብረ ዘይት ነው ከደብረ ዘይት ነው መጣሁት ሁላችሁም ድግ ብላችሁ እግዚአብሔርን አመስግኑ ምንም ለው ነገር የለም እግዚአብሔርን አለፈው 15 ቀን ነው እዛ ጋር ነው ተቀመጥኩት አንቺ ሴት ነገርሽ ተቀየረ እላይልሽ እንደ ነበር ያው ጠራንሽ ተቀየረ እኔና እግዚአብሔር እናቀለን እግዚአብሔር ያው ከዛን ቀን ጀምሮ ምንም ነገር የለብኝም ይጋራዶ ኢየሱስ አሜን ነገራችሁ ይቀር ሁሉም እዚህ ቤት ሁሉ ነገር አለ እኔ አምናለሁ አባዬ ቆይናቴ ከዛ በፊት ምን እንደነበር የሚያምሽ 2016 ደብረ ዘይት መጣ በቃ ቆመ ነበር ያልከ ኮንፈረንስ መጣ ህይወት እንጻ መጣ ነበር እና የሰላም ወንጌል የፓስተር ታሪኩ አዎ እና ከመሸ ነው እንደፈልከ ነው መኪና ውስጥ ብቻ ቃል ብቻ አለ ያን ስላልመሰከርኩ ነው ሰይጣን 2014 15 16 በቃ መመስከር አለብኝ ለምንም እየታገየኝ የመጣሁትና እግዚአብሔር ሁሉ ነገር ይችላል የልባችሁ ያሳባችሁ የምትፈልጉት ነገር እግዚአብሔር በቃ ያሳካላችሁ እኔ ሌላ ምንም ምለው ነገር የለም ይችላል ነው ምለው በቃ ከዛ በኋላ እንዴት ሆንሽ በቃ ምንም ቆመ ምን ያህል ጊዜ ነበር የምትታመሙ የመታዚ ተናግራለች አዲስ አበባ ጥቁር አንበሳ ኦፕሬሽን ትደረጋለሽ ተብዬ አትሆንም መታ ተመስከራለች አልካት ይሄው መጣ ጠረንሽ ተቀየረ ክብር ለጌታዬ አሜን እንኳን ጌታ ረዳሽ አሜን ተባረክ አሜን አሁንም በጤንነት ኑሪ አሜን ይሁን አለ ሆነ ተባርከሻ ga
ገነት እባላለሁ። የመጣሁት ከናዝሬት ነው። የዛሬ 15 ቀን ይሁን 20 ቀን መጥቼ ነበር እዚህ ማለት ነው። መስክር ያለው ወንድምሽ የተፈታው? አዎ። እንዴት ነሽ ገኒ? እሺ። እና የዛሬ 15 ቀን ይሁን 20 ቀን ስመጣ ማለት ነው ልጅ አለኝ፣ የ13 ዓመት ልጅ ማለት ነው። ወንድሜ ሞባይል ገዝቶለት ነበር፣ መልሶ የገዛለት ሞባይል ወሰደበት። ከዛ ሁሌ ማሚ ሞባይል አገዥልኝም ምናምን ይለኛል። ስምንተኛ ክፍል ነው። እኔ እንኳን ሞባይል መገዛበት ምንም ነገር የለኝም እውነቱን ለመናገር። እዚህ መጥቼ ራሱ ሲሄድ የሆነች ልጅ አብራኝ መጣች አለች። እሷ ነች የከፈለችልኝ ትራንስፖርት ማለት ነው። ከዛ እንዲህ ያልኩትኝ የዛሬ 20 ቀን እዚህ ስመጣ እኔ ያለው ቻናል ማለት ነው እንዲህ ያልኩት እኔ ነቢይ ሄኖክ ጋር ሄድና ሞባይል ነቢይ ሄኖክ ይገዛልሃል አስፈቅድልኝና ትምህርት ቤት አርብ ቀን ቅር እኔ ልሂድ አልኩት። እሺ አለኝ ደስ አለውና ማለት ነው። የዛሬ 20 ቀን ስመጣ ማለት ነው። ከዛ አጋጣሚ ሆኖ ትምህርት የለም ተባለ። በቃ ማሚ አርብ ቀን ድሮም ትምህርት የለም ተብለናል፣ ስለዚህ በቃ ትሄጃለሽ ሞባይልን ታስገዥዋለሽ አይደል አለኝ። አዎ አስገዛልሃለሁ አልኩት። መጣው ምስክርነት ስላለኝ መስክሬ ሄድኩኝ ማለት ነው። ከዛ ልክ ቤት ስገባ ሞባይልስ ምን አለሽ ሲለኝ እገዛልሃለሁ ብሎሃል እንዲህ ነው ያልኩት ማለት ነው ስለ እውነት። ከዛ እሺ አለኝና ልክ በሳምንቱ ማለት ነው ከየት ይምጣ ማላቀው ነገር 65 ሺህ ብር ሰው ደውሎ አካውንቴ ላይ ገባ። ኢየሱስ ጌታ። እሺ መቼ ምን ያሁን 65 ሺህ ብዬሽ ስናገር ብርቅ ሆነብኝ ማለት ነው። እንዴ ብርቅ ነው? በጣም ብዙ ነገር የነበረኝ ሰው ነበር። ብርቅ ነው 65? አዎ። ግን ማለት ከነበረኝ ነገር አኳያ ማለት ነው ይሄ የልጅ አባት ሞቷል። ከመሞቱ በፊት በጣም ብዙ ነገር ነበር። ያለኝን ነገሮች ሁሉ እግዚአብሔር በሚያውቀው ለቤተሰቦቼ ነበር ያደረኩት። ዛሬ ግን ስለሌለኝ ምክንያት ፈልጎ ልጄን ከቤት አባረሩት ከእናቴ ጋር ማለት ነው። በቃ ለእኔ ራሱ ያልሰጡኝ ስም የለም ማለት ነው። ይሄ ያስወጣ አንተ ያስወጣልኝ ወንድሜ ራሱ 200 ሺህ ብር የሌላ ወንድሜን ብር ወስዶ ለእሷ ሰጥቻታለሁ ብሎ ካደኝ ማለት ነው። እኔ ምንም በማላውቀው አሁን ጌታ ተአምር አደረገልሽ አይደል? አዎ። ከዛ በሳምንቱ ሞባይሉን ደወልኩለትና ምን አይነት ሞባይል ነበር የነጠቀለ ባለ ሞባይል ቤቱን ንገረው ብዬ ማለት ነው መግሮት ራሱን እሱ የወሰደበትን ገዝቼ ሰጠሁት። ይኸው ገዛልክ ብዬው ማለት ነው። እና ዛሬ እሱን ለመመስከር ነው የመጣሁት። ጌታን በጣም አመሰግነዋለሁ። ይኸው ካገኘሁት ላይ 5000 ብር አስራት ይዤ መጥቻለሁ። ነይ ነይ ወረጅ። እጄ ላይ አስቀምጪ ልጅ። እግዚአብሔር ሆይ ባርካታለሁ። ከዚህ በኋላ ከእጇ ላይ ገንዘብ አይጥፋ። እንደ ቀድሞ ለዘሮቿ በረከት ትሁን። በኢየሱስም ሰማይ በእሷ በቤቷ ላይ ይከፈት። አንዳች አትቸገር። ተናገርኩ በኢየሱስ ይሁን አለ። ተባረክ። እኔ የመጣሁት ከሻሸመኔ ነው እና ግንቦት 13 ላይ መጥቼ ነበር እዚህ ቤት እና መጥቼም እዛ ጋር ነበር ቁጭ ያልኩበት። አሁን ቁጭ ያልኩበት ቦታ እዚህ ጋር ቲሸርት እየተሰጠ ነበር። ያን ቲሸርት ወስጄ ልክ እጅ ላይ እንዲያዝኩኝ እጅ እግሬ ታሰረ። እዛ ጋር ሲቼ ወደቅኩኝ። ነቢይ እዚህ ጋር የምናገረው ነገር እየሰማው ነበር። ተውት እንዲሁ ባከን አድርጎ ሊያስቀር የፈለገው ድግምት ነው። ተውት ተውት እያሉ እየሰማው ነበር። ግን እጅ እግሬ ታስረዋል። እዛ ጋር ወደኩኝ። እዚህ ጋር አመጡ እና እዚህ ጋር ምን እንዳለኝ አላወቅኩም። ብቻ እንግዲህ ያው ራሴን ከተነሳ በኋላ ነው ያወቅኩት። እና ያው ነቢዩን ደግሞ በጣም ነው የሚወደው። በዚህ አጋጣሚ ቤቴ ላይ ያው 3 ዓመት ሙሉ ያንተ ቻናል ነው ያው ምንም አላየው እና በህልሜ ሁሌም ያው አብረነን ተባረክ ያው በሰባወር ቢያንስ 3 ቀን 2 ቀን አያለሁ በህልሜ ማለት ነው። 3 ቀን አለ 2 ቀን አያለሁ በሳምንት በወር አብረነና እና ያንም አይቼ መጥቼ ነው ግንቦት 13 ላይ ያው ነፃ ወጥቼ ሄድኩኝ ማለት ነው። ተፈታው እና እሱ 2 ዓመት ሙሉ በባጃጅ መሄድ ሲገባኝ በእግሬ ነበር የሚመላለሰው። ያው ያለኝ ደሞዝ አይበቃኝም
እና ከዚህ ልክ ከሄድኩ በኋላ አንድም ቀን በእግሬ ተመላልሼ የማላውቅም። ሳይ እና ሲፈልግ ብቻ ነው በእግሬ የሚሄደው። ወክ ማድረግ ሲያምር ወክ ማድረግ ሲያምር እና አንድን ቀን በእኔ በይልምም በይሆንም አንድን ቀን ከተማ ላይ ቤት ሰርቼ ይኖራሉ ብዬ አሰብ አላቅ እና አሁን ቢያንስ ከሁለት ወር በኋላ መሬት ገዝቼ ቦታ ሰራለሁ የሚል አላማ ይዤ ዝግጅት ላይ ነህ? ኧረ በለው። እና ባለቤትም ደግሞ በዛን ሰዓት እንትኑን ጀምረ ነበር፣ ፕሮሴሱን ጀምረ ነበር። እና ልክ ከዚህ ከሄድኩ በኋላ ነገሮቹ ሁሉ እየተፋጠኑ ልክ ወደ ዱባይ ወደ ናሴ 15 አካባቢ ሄደች። እና ያው እግዚአብሔር ይመስገን ሁሉን ነገር አሁን ደህና ሆኖልኛል። ጌታ ይባረክ። አሁን ለምልምሃል፣ ተባረክልኝ። አሁንም በበረከት ኑር። አሜን። ይሁን አለ ሆነ። ተባረክ። አምሳለ ወርቅ ታደለ ይባላል። የመጣሁት ከቃሊቲ ነው እና የተመረቅኩት 2011 ላይ ነበር በቲያትሪካል አርት እና ጆርናሊዝም። 4 ነጥብ አምጥቼ በሜዳሊያ ነበር የተመረቅኩት። ግን በጣም መወዳት ጓደኛዬ በቃ እኔ የበላሁትን የምትበላ እኔ የጠጣሁትን የምትጠጣ ጓደኛዬ የሱዳንና የደብረ ብርሃን መተት አሰርታብኝ የስራ በር ተዘግቶብኝ ለ5 ዓመት ስራ አልነበረኝም። የእግዚአብሔር ሰው በአርብ ፕሮግራም ላይ ቃል አወጣ። የካርቱም መተት ተገለበጠ፣ የደብረ ብርሃን መተት ተገለበጠ። እግዚአብሔር ነገርሽን እንዳዲስ ሰራው። ከዚህ ስትወጪ ለብዙ ጊዜያት ያልደወሉልሽ ዲያስፖራ ዘመዶች ይደውሉልሻል። ከ5 ትልልቅ ካምፓኒዎች አብረን እንስራ የሚል ጥሪ ይቀርብልሻል ተባልኩ። ገና ከዚህ አልወጣሁም። ተባርከን እዚህ ገና በሩን ራሱ አልወጣሁም። መቼ ነው ይሄ? ሐምሌ ላይ ነው። እሺ። ከዛ ልክ ከወንበሬ እንደተነሳው የማላቃቸው 5 አዳዲስ ስልኮች ተደወሉልኝ። ቆይ አንቺ ከቃሊቲ ነው የመጣሽው? ግራጁዌት ካረክሽ ስንት አመትሽ ነው? 2011። አሁን ስንት አመት ማለት ነው? 6 አመት። ያውም ሰቃይ ነበርሽ? አዎ፣ በሜዳሊያ 4 ነጥብ አምጥቼ ነበር የተመረው። ግን ስራ የለም የለም። ከዛ እዚህ መጣሽ? ጌታ ምን አለሽ? በቃ ማለት በምትወጃት የኔ ነው በምት ተነሽ አልከኝ፣ እተነብይብሻለሁ አልከኝ። የሱዳን መተትና የደብረ ምራን መተት ተገለበጠ። እግዚአብሔር የሚገራርሙ 5 የስራ በሮችን ከፈተልሽ አልከኝ። ልክ ተባርኬ ከወንበሬ እንደተነሳው 5 ማላቃቸው አዳዲስ ቁጥሮች ተደወለልኝ። አብረን እንስራ ጥያቄ ማለት ነው። እኔም እንደሚሆንልኝ አምኜ ተማምኜ ስለወጣው በቃ እግዚአብሔር ሆይ ዛሬ ትችላለህ፣ አትለፈኝ። በቃ ታክሲ ውስጥ ራሱ ዛሬ አትለፈኝ፣ በባሪያ በነቢይ ሄኖክ ላይ አልፌ የምትሰራው የናዝሬቱ ኢየሱስ ዛሬ አትለፈኝ እያልኩ ነበር። አሁን ከ5ቱም ጋር 3ቱን በመሪ ተዋናኝነት 2ቱን ደግሞ በረዳት ተዋናኝነት እየሰራው ነው እና አንድ ልጅ አለኝ 9ኛ ክፍል ነው። አምና ብሔራዊ አካዳሚ ነበር የሚማረው። ሙስሊም ጓደኛ አለው በቸብስ አሰርቶበት ያው እንዲወድቅ ማለት ነው። ከዛ ለእሱም ሚያዝያ ላይ ነው አርብ ቀን ቃል አወጣለት 100% ያመጣል። 8ኛ ክፍል ከአዲስ አበባ 1ኛ ብቸኛ ተማሪ ይሆናል። ብዙ ሽልማቶችን ይጠራርጋል አልከኝ እና ብቸኛው 100% ያመጣ እሱ ብቻ ነው። እሱ ብቻ ነው ከአዲስ አበባ እሱ ብቻ ነው መቶ ያመጣው። የአዲስ አበባ ትምህርት ቢሮ 250 ሺህ ብር ሸልሞታል። ሜዳሊያ፣ ታብሌት እና የአዲስ አበባ ዩኒቨርሲቲ ለጎበዝ ተማሪዎች የከፈተው 4 ኪሎ አካዳሚ አለ። እስከ ዩኒቨርሲቲ ድረስ ነፃ የትምህርት እድል ተሰጥቶት ለእኔ የደረሰ ጌታ ለሁላችሁ የሚደረስላችሁ እግዚአብሔርን አመስግኑልኝ። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና
የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በምትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide.